ሰላም ጤና ይስጥልን የተወደዳችሁ የምን አዲስ ቤተሰቦች እንደምን አላችሁ? አነጋጋሪና ያልተሰሙ አዳዲስ መረጃዎችን ይዘንላችሁ ቀርበናል። በመረጃችን ከወደ ትግራይ ስለተሰማው ጉድ እንግራችኋለን። በትግራይ በርካቶችን አንገት ያስደፋ ያሳዘነም ያስገረመም ጉድ ተሰምቷል። ነጌታቸው ረዳ የትግራይ ህዝብ ሁሉንም ቅጠላቅጠልና አረም እንዲበላ ትዛዝ ሰጥቷል። ረሃቡ ጉድ ይዞ መጥቷል። ትዛዙ ምን ይላል? አረሙስ እንዴት ነው ለምግብነት ይዋል ያለው? በምን መልክስ ነው የሚበላው? ዋት እንዴት አድርጋችሁ ብሉት ብሎ ነው ትዛዝ ያስተላለፈው የሚለውን በቀዳሚነት ወደ እናንተ እናደርሳለን። በሁለተኛው መረጃችን አሜሪካ ህዋትን ያስደነገጠ መረጃ አውጥታለች። ስቴት ዲፓርትመንት ባወጣው መግለጫ ህዋት ተርበትብቷል። ቀድሞ ነበር እንጂ መጥኖ መደቆስ፣ አሁን ምን ያደርጋል ድስት ጥዶ ማልቀስ እየተባለ ነው። ህዋትን ድንብርብሩን ያስወጣው የአሜሪካ መግለጫ ምንድን ነው ለሚለው ዝርዝር መረጃውን ይዘናል። እንዲሁም በሌላኛው መረጃችን የአሜሪካና የዩክሬን ጦርነት ለኢትዮጵያ አደገኛ መዘዝ ይዞ መምጣቱ ተሰምቷል። መዘዙ ምንድን ነው በመረጃችን እናደርሳችኋለን። በተጨማሪም አዳዲስ የውጊያ መረጃዎችም ይኖሩናል። ፋኖ አጋይና ሰራዊቱ በህዋት ላይ እጅግ አስደናቂ ኦፕሬሽን ሰርተዋል። ይህንን ጉዳይም በመረጃችን እንግራችኋለን። አዳዲስና ፈጣን መረጃዎች እንዲደርሷችሁ ምን አዲስን ሰብስክራይብ፣ ላይክና ሼር በማድረግ እስከ ፍጻሜው ድረስ አብሮነታችሁ ከኛ ጋር ይሁን። ወደ መጀመሪያው መረጃችን ስንወስዳቸውም በትግራይ የተፈጠረውን ከባድ ረሃብ ለመከላከል ማንኛውም ቅጠልና አረም ለምግብነት እንዲውል ታወጀ። በትግራይ ምድር ህዝቡ መርዛማ ያልሆነ ማንኛውንም አረምና ቅጠላቅጠል በመመገብ ከረሃብ ራሱን እንዲታደግ ተነግሮታል። አረምና ቅጠላቅጠሎችን እንዴት ወደ ምግብነት እንደሚለውጥ መመሪያም ተላልፎለታል። የበለስ ቅጠልን ቂጣ፣ እንጀራና ዳቦ እንዲሁም ጁስ አድርጎ እንዲጠቀም ተነግሯል። በአሁኑ ሰዓትም በትግራይ የበለስ ቅጠል በጁስ መልክ፣ በእንጀራና በቂጣ መልክ ለምግብነት እየዋለ ይገኛል። የስኳር ድንች ቅጠልና የሞሪንጋ ቅጠል ደግሞ ለጥብስነት እየዋሉ ይገኛሉ። በተጨማሪም የሞሪንጋን፣ የስኳር ድንች እንዲሁም የሳማ ቅጠል በጁስ መልክ እየተሰሩ እየተጠጡ ይገኛሉ። በትግራይ ምድር የበቀለ ማንኛውንም ቅጠል ለምግብነት ለመዋል አጥኚዎች ጭምር ተሳትፈው እንዴት መብላት እንዳለበት ለህዝቡ እያስተማሩ ነው። የአምባሻና የእንጀራው ጌታ የትግራይ ህዝብ በዋት አማካኝነት በታሪኩ እጅግ አስቀያሚ አዘቅት ውስጥ ወድቆ ይገኛል። ምግብን አማርጦ የሚበላው፣ የአሳማ ስጋ፣ የወፍ ስጋ የሚንቀው፣ በረሃብም ውስጥ ሆኖ እንኳን የምግብ እርኩስና ቅዱስ ያለው ያ ህዝብ ዛሬ በዋት ምክንያት በህይወቱ ለመብላት አይደለም ለምንም አልሞት የሚያውቀውን አረም እየቀላቀለ በመብላት ላይ ይገኛል። ህዋት ይህንን እያየም ህዝቡ እንደ እንስሳ አረም ከትፎ እየበላ እየተመለከተም ከሰላሙ ይልቅ ውጊያን መርጦ በተለያዩ ግንባሮች እየተኮሰና እየፎከረ ነው። የትግራይ ክልል በእህል ራሳቸውን ከማይችሉት የኢትዮጵያ ክልሎች ውስጥ ቀዳሚው እንደነበር ይታወቃል። ከ1.3 ሚሊዮን በላይ የትግራይ ህዝብ የዕለት ምግቡን ያገኝ የነበረው በሴፍትኔት በሚያገኘው እገዛ እንደነበር ይታወቃል። የትግራይ ህዝብ እንደ እንስሳ አረም እየበላ፣ እነ ጌታቸው ረዳ ግን አሁንም በብሬት እየፎከሩ ነው። ጌታቸው ረዳ ትላንት ምሽት ባስተላለፈው መልእክት በሰላም ጦርነትም ሆነ በአውዳሚ ጦርነት ሉዓላዊነቷ የተከበረ የጠንካራ መከላከያ ኃይል ባለቤት ትግራይ ትቀጥላለች ብሏል። እነ ጌታቸው የትግራይን ህዝብ ጥይት ሊመግቡት ያሰቡ ይመስላሉ። በነገራችን ላይ የህወሓት ተዋጊዎችና በረሃብ ከገጠሩ የተፈናቀሉ ዜጎች አረሙን ለምግብነት በመጠቀም ቀዳሚዎቹ ናቸው። ህወሓት በአማራ ክልል በጎንደር በኩል ወረራ ለመፈጸም ጥቃት ቢከፍትም የፋኖ አጋይ ጦር ተከዜን ለመሻገር የሞከረውን የህወሓት ታጣቂ በሚገርም ኦፕሬሽን እንዳልነበር አድርጎታል። በራያ የምሬ ወዳጆ ፋኖ ወይም የምስራቅ አማራ ፋኖ ህወሓትን ቅንድቡን ብሎ እንደመለሰው ይታወቃል። አሜሪካ ህወሓት በአማራ ክልል ለፈጸመው ወንጀል አንድ በአንድ እጠይቀዋለሁ አለችም። በቅርቡ አምነስቲ ኢንተርናሽናል ባወጣው ሪፖርት መሰረት የህወሓት ኃይሎች በአማራ ክልል የፈጸሙት አስገድዶ መድፈር፣ ጅምላ ግድያና ሰፊ ዘረፋ እጅግ አሳስቦኛልና ህወሓት መልስ ይስጠኝ ብላለችም። ይህንን ተከትሎ ህወሓት ትርምስምስ ወጥቷል። የድምፅ ወያኔ አማርኛ ክፍል እንደዘገበው ትላንት ማምሻውን ጌታቸው ረዳ በአማራ ላይ የፈጸምነው ምንም ጥቃት የለም ሲል አለቃቅሷል። ማይካድራውም ድራማ ነው፣ በሰሜን እዝ ጥቃት አልፈጸምንም፣ ይህ እኛን ለመወንጀልና የትግራይን ህዝብ ለማጥቃት የተፈጠረ ውሸት ነው ብሏል። ሴኮ ቱሬ መብረቃዊ ባለው ጥቃት ሰሜን እዝን እንደጨፈጨፉ ራሳቸው የመሰከሩትን ጌታቸው ረዳ ዛሬ ክዷል። ጌታቸው ረዳ በአማራ ክልል የፈጸምነው ምንም ወንጀል የለምና አሜሪካ ሆይ ተይም ብሏል። አሜሪካ ባወጣችው መግለጫ የህወሓት ኃይሎች
በሰላማዊ ሰዎች ላይ የሚያደርሱትን ጥቃትና ረገጣ በአፋጣኝ እንዲያቆሙም ጠይቃለች። ዛሬ ስቴት ዲፓርትመንት ይዞት በወጣው መረጃ ዋት የፈጸመው ወንጀል ክፉኛ እያሳሰበኝ ነው፣ በዚህ ጉዳይ ከዋት ቤት መልስ ፈልጋለሁ ብላለች። እንደሚታወቀው አምነስቲ ባወጣው ሪፖርት የዋት ኃይሎች በአማራ ክልል የፈጸሙት ወንጀል በዓለም አቀፍ የጦር ወንጀል የሚያስከስስ ነው። ሴቶችን መድፈር፣ ንጹሃንን በበቀል እርምጃ የፍጥኛ አስሮ መረሸን፣ ተቋማትን ማውደም፣ የሕዝብን ንብረት መዝረፍና ማቃጠል ዋት በአማራ ክልል የፈጸመው ወንጀል እንደሆነ አምነስቲ አስታውቆ ነበር። የሪፖርት በቆቦና አካባቢው ብቻ በተደረገ የአሰሳ ጥናት የተረጋገጠ ነው። ዋት ከወልዲያ እስከ ሸዋሮቢት የሰራው ለመሰማትም የሚዘገንን ወንጀል ገና አልወጣም። የዩክሬንና ሩሲያ ውጥረት በኢትዮጵያ ላይ ያመጣውን መዘዝ ወደሚመለከተው መረጃችን እንውሰዳቸውም። የዩክሬንና ሩሲያ ጦርነት ለኢትዮጵያ ከባድ መዘዝ ይዞ የመጣ ነው ተባለ። እንደሚታወቀው ሩሲያ በቀጥታ ማለት በሚቻል ሁኔታ ዩክሬንን እየወጋች ትገኛለች። ትላንት ፑቲን ሁለት የዩክሬን አውራጃዎችን በአዋጅ ነጥቋል። ኃያሉ ጦራቸውን ሰላም አስከብር ብለው ነጻነታቸውን ወዳወጁላቸው ሁለቱ አውራጃዎች አስገብተዋል። ሩሲያ ከዩክሬን ሁለት አውራጃዎችን ተቆጣጥራለች። ይህ ውዝግብ ለኢትዮጵያ ከባድ መዘዝ ይዞ እየመጣ እንደሆነ ተነግሯል። ይዞት እየመጣ ያለው መዘዝ የኢትዮጵያን ኢኮኖሚ በመቅበር እጅግ አደገኛ የሆነ ጥፋት የሚያደርስ ነው። በሩሲያና በምዕራብ አገሮች ውዝግብ የተነሳ የተፈጠረው ችግር ከጸጥታ ባሻገር በኢኮኖሚ ላይ የሚያሳድረው ተጽዕኖ በቀላሉ የሚታይ አይደለም። በአውሮፓ ገና ካሁኑ በሸቀጦች ላይ የዋጋ ጭማሬ መታየት ጀምሯል። ከኮቪድ ወረርሽኝ ጫና በቅጡ ያላገገመው የዓለም አቀፍ ኢኮኖሚም በዚህ ቀውስ ምክንያት ይበልጥ ይጎዳል። ይህንን ተከትሎ በተለያዩ አገሮች ግጭቶችን የሚወልዱ ብዙ ማህበራዊ ቀውሶች ሊፈጠሩ ይችላሉ። ኢትዮጵያ ለዚህ ችግር አስቀድማ መዘጋጀት አለባትም። አማራጭ ገበያዎችን ከማፈላለግ ጀምሮ በጊዜ መገዛት ያለባቸውን አስፈላጊ ብቻ እቃዎችን መግዛት ያስፈልጋል። የቅንጦት ወይም በጣም አስፈላጊ ያልሆኑ እቃዎችን ከመግዛት መቆጠብና ገደብ መጣል ያስፈልጋል። ቀበቷችንንና መቀነታችንን ይበልጥ እንድናጠብቅ የሚያስገድድ ክፉ ጊዜ እየመጣ ነው። ከስድቡና ከወሬው ቀንሰን ኢትዮጵያን የሚታደግ ስራ ለመስራት መዘጋጀት ያስፈልጋል። ከወራት ወዲህ የዓለምን ትኩረት በእጅጉ የሳበው የዩክሬንና ሩሲያ ቀውስ አንዴ ሞቅ ሌላ ጊዜ ደግሞ በረድ ያለ መስሎ ከከረመ በኋላ ትላንት ማምሻውን መልኩን ቀይሯል። የሩሲያው ፕሬዝዳንት ቭላድሚር ፑቲን ከዩክሬን እንገንጠል ለሚሉ ራሳቸውን ራስ ገዝ ሪፐብሊኮች ብለው ለሚጠሩት ዶኔትስክና ሉሃንስክ ትላንት እውቅና ከሰጡ በኋላም የምዕራባውያን ትዕግስት የተሟጠጠ ይመስላል። ወታደሮቿን ወደ ዩክሬን ድንበር ያስጠጋችሁና የተወሰኑትንም ወደ ሁለቱ ግዛቶች ያስገባችሁ ሩሲያ ዩክሬንን ትወራለች የሚል ስጋት ያሳደረባቸው ምዕራባውያን እስከዛሬ በዛቻ ያነሱት የነበረውን ማዕቀብ አሁን በሩሲያ ላይ ለመጣል እየተዘጋጁ ነው። ዩክሬን ሩሲያን በማዕቀብ ቅጡልኝ ስትል እስከ ትላንት ድረስ ማዕቀብ ለአሁኑ አያስፈልግም፣ ቅድሚያ ለሰላም መፍትሄ እንስጥ ሲል የቆየው የአውሮፓ ህብረት ከትላንት ማታ በኋላ የእስከዛሬውን አቋሙን ቀይሯል። ለሁለቱ የዩክሬን ግዛቶች እውቅና በሰጠችው በሩሲያ ላይ ምን አይነት ማዕቀቦችን እንደሚጥሉ ለመወሰን ፓሪስ ፈረንሳይ ውስጥ የህብረቱ አባል አገራት አምባሳደሮች ተነጋግረዋል። እስከ ቀዝቃዛው ጦርነት ማብቂያ ድረስ ከሶቪየት ህብረት ግዛቶች አንዷ የነበረችው ዩክሬን ከሶቪየት ህብረት መፈረካከስ በኋላም በጎርጎሮሳዊው ነሐሴ 1991 ነበርም ነጻነቷን አውጃ ራሷን የቻለች ሀገር የሆነችው። መጀመሪያ ላይ ኢኮኖሚዋ የሞስኮ ጥገኛ የነበረው ዩክሬን ቀስ በቀስ ወደ ምዕራቡ ዓለም ማማተር ጀመረችም። ከአውሮፓ ህብረትና ኔቶም ጋር መነጋገር ያዘችም። እነዚህ ተደማምረው የ2004ቱን ብርቱካናማ አብዮት ካቀጣጠሉ በኋላ መፍቅሬ አውሮፓው ቪክቶር ዩሽቼንኮ የሀገሪቱ ፕሬዝዳንት ሆኖ እስከ 2010 ድረስም ስልጣን ላይ ቆዩ። የሩሲያ ወዳጅ ቪክቶር ዩሽቼንኮ ከተተኩ በኋላ ደግሞ ከዚህ ቀደም ዩክሬን ከአውሮፓ ህብረት ጋር የተፈራረመቻቸውን የትብብር ስምምነት አስቆሙ። እርምጃው ተቃውሞ አስነስቶ እርሳቸውም ከጥቂት ሳምንታት በኋላ ከስልጣን ተነሱ። ከዚያ በኋላ ሩሲያ ከዩክሬን ጋር የሚያዋስናትን የክሪሚያ ልሳነ ምድር ተቆጣጠረችም። ሩሲያ ክሪሚያን ደም ሳይፈስ ነበር የያዘችው። ይሁንና ምስራቅ ዩክሬን በሚገኙት ዶኔትስክና ሉሃንስክ በተባሉ ራስ ገዝ ግዛቶች
በሩሲያ ይደገፋሉ ከሚባሉ አማጽያን ጋር በተካሄደው ጦርነት ግን ተመድ እንደሚለው ከ13000 ሰዎች በላይ ህይወት አልፏል። በጎርጎሮሳዊው 2015 በየካቲት ወር በፈረንሳይና ጀርመን ሸምጋይነት ሩሲያና ዩክሬን የሚኒስኩን የተኩስ አቁም ስምምነት ለመፈራረም በቁም። ሆኖም ከ20 ጊዜ በላይ የተኩስ አቁም በመጣሱ ስምምነቱ ባለበት እንደቆመ ነው። ከቀዝቃዛው ጦርነት በኋላ አዳዲስ አባላትን መመልመል የጀመረው የሰሜን አትላንቲክ የጋራ መከላከያ ቃል ኪዳን ድርጅት ኔቶ በጎርጎሮሳዊው 2008 ቡዳፔስት ሃንጋሪ ውስጥ ባካሄደው ጉባኤ ዩክሬን የኔቶ አባል ልትሆን እንደምትችል ተስፋ ሰጠ። ዩክሬን የኔቶ አባል መሆኗ ለሩሲያ ህልውና አደጋ ነው የምትለው ሞስኮ ኔቶ ዩክሬንን አባል አድርጋለሁ ማለቱን ተቃውማለች። ይህም በአሁኑ ቀውስ ካነሳቻቸው ጥያቄዎች አንዱ ነው። ከዚህ ሌላ ሞስኮ ኔቶ በአጠቃላይ ወደ ምስራቅ አውሮፓ ሀገራት መስፋፋቱን እንዲያቆም ነው የምትጠይቀው። ሰላም ለምድራችን አበቃን። መልካም ጊዜን ተመኘን። ኢትዮጵያ ለዘላለም ትኖር።